ታዲያስ አዲስ የመታደምጡ ታዲያስ አዲስ ነው በእያላችሁ በጥሩ ጊዜ ነው የምንመኘው ያልተሰማው አዲስ ነገሮችን ነግራችኋለን አሜሪካ ላይ የሚጠበቅ ኤቴዲ አፍሮ ኮንሰርት አለ በየቦታው ብዙ አጥናቂዎች የተጋጁ ነው የዚህ ልጅ ኮንሰርት ዋና አዘጋጅ ደግሞ እጅግ ታዋቂው ዲጄ ፋትሱ ነው መስመር ላይ ያለ የቀድሞ የአዲስ ዜማ ባልደረባ ፋትሱ እንዴት ነህ አለን ሰይፉ ፋንታውን ድሮ መታሳረፈኝ ተዛ ላይ ድሮ አይ ነው እናና ለጀመረኝ ዘኝ የገባው አንተ ነህ እና ያከሄድን አንድ ጥያቄ ጠየከኝና በቃ እሱን አረሰው ምን አልኩ ምን እንዳልከኝ ተስተውሳን ፋትሱዬ አንተ ምንደኛ ይርባል አልኩ ያኔ ታዲያ እኛ ንራብ እንጂ አንተማ አይ ፋትሱ እንዴ ነህ ሰላም ነው ሁሉ ነገር በዚህ አጋጣሚ ሆነት ባለፈው ሰርግ ጊዜ ሜንሽን አድርጌዋለሁ ፌስቡክ ላይ ላለኝ ካሪር ይሉታል ለዚህ ለስኬቴ ያው ጀማሪ በተለየ ሬዲዮ እንትሬን አንተ ነህ እና እንግዲህ በዚህ አጋጣሚ በህዝብ ፊት ሆነት ማመስገን እፈልጋለሁ ብራኒ ንጉሴና ሱራፌል ወንድሙን ቢኖርበት አዲስ ዜማ ላይ ትልቁን ድርሻ የምትወስደው አንተ ነህ ለሬዲዮ ካሪር መጀመርና በዚህ አጋጣሚ ላመሰግነው እወዳለሁ። እራስዋችን ምንም ችግር የለም እኔም ደስ ብሎኛል ማለት አሁን ትልልቅ ፕሮግራሞችን እያዘጋጀህ ነው ከነሱም ማለት እንግዲህ አሁን በጉጉት የሚጠበቀው በአሜሪካን የተለያዩ ቦታዎች ላይ የሚደረገው የቴዲ አፍሮ ኮንሰርት አንዱ ነው እና ብዙዎች ይጠይቃሉ ይሄ ፕሮግራም በመላው ዓለም ነው የሚደመጠው በተለይ አሜሪካን ውስጥ እና ስለ ዝግጅቱ እንዴት ነው የቴት ቦታ ነው መቼ ነው ምን የተለያዩ ነገሮች ይጠበቁ ሚለውን በተነግረን በዚሁ ብዬ ነው በዚህ አጋጣሚ እንግዲህ እውነት እግዚአብሔር ነው እድሉን የሰጠኝ ከቴዲ አፍሮ ጋር ለመስራት አማስበው ነገር ነበርና እንግዲህ ተሳክቷል አሁን ከ2018 መጨረሻ አካባቢ ወደ 2019 ጀምሮ ቴዲ አፍሮ እንግዲህ ላለፉት 3 አመታት አልሰራ ምንም ሾው ወደዚህ ወደ ኖርዝ አሜሪካ አሁን በተለይ ከፓንዳሚኩ በኋላ ከኮሮና በኋላ የመጀመሪያው ነው የሚሆነው ይሄ ቱራችን እንግዲህ ሲያሚው ብላ ለመጨረሻ ሁለት ያወጣቸው የሙዚቃ ሲንግሎች አሉ ቀናበልና ናት በቀናበል ስሜት ተሰየመ ነው መንፈሱ በጣም በጥሩ ሁኔታ የተጀመረ ኮንሰርት ነው እንግዲህ ላዘጋጀው ለማዘጋጀት ወደ አንድ አመት ያህል ፈጅቶብናል እንግዲህ ያለፈው ጃንዋሪ ጀምሮ እሱን ለፕሮሰስ ለማድረግ ኢትዮጵያ ነበርኩኝ እና እንግዲህ እዚህ ደርሶ አሁን ዲሴምበር 10-11 ቹዋችንን እንጀምራለን በኦሬዲ ኮንፈርም ያደረግነው 9 የአሜሪካን ስቴቶች ላይ እንሄዳለን የምንጀምረው በዴንቨር ኮሎራዶ ነው ከዛ ሲያትል አለን በዴንቨር ኮሎራዶ ዲሴምበር 11 ሲያትል ዋሽንግተን ነው የሚባለው ሲያትል ዋሽንግተን ላይ ዲሴምበር 17 አላና ጆርጂያ ዲሴምበር 25 ለክሪስማስ ትልቁ ሸዋችን ደግሞ ዋሽንግተን ዲሲ ነው ለአዲስ ዓመት ወይም ለኒውዮርስ ኢቭ ዲሴምበር 31 ከዛ እያልን ዳላስ ላስ ቬጋስ ኤሌ ኦክላንድ አርገን በቦስተን እንጨርሳለን የሚል ፕሮግራም ነው የያዝነው ሙሉ ቴዲ አፍሮ ከባንዱ ጋር እዚህ ዋሽንግተን ዲሲ ገብተው አልቋል እና ጥናት ጀምረዋል ይህን ይመስላል አፕዴቱ ትኬት ሽያጭን በተመለከተ አስቀድሙ ትኬት ኦንላይን የሚገዛበት እድል አለ እሱ እንግዲህ በጣም ጥሩ ነገር ያለው ኦንላይን ላይ መሸጥ የዴንቨሩ እና የሲያትሉን አሁን ጀምረናል የአትላንታ እና የዋሽንግተን ዲሲ ደግሞ በመቀጠል ይሄዳል ብዙዎቹን የምናበረታታው ኦንላይን እንዲገዙ ነው ሰዎች ኦንላይን ገብተው ዋን ኢትዮጵያን ፌስት ሚድ ፌስቲቫል አለ የሱ ዌብሳይት አለን ኢትዮጵያንፌስት.com እዛ ላይ እናደርገዋለን የምናበረታታው ኦንላይን እንዲገዙ ነው የዴንቨር ወጥቷል የሲያትል ወጥቷል ይሄ ነገር የሚጠቅመን አንደኛ በጣም ኢዚ አክሰስ ይሆናል ሲመጡ እንግዶቻችን በር ላይ መግላላት አይኖርባቸውም ትኬታቸው ስካኝ ተደረጉ ቶሎ ይገባሉ ብርድም ስለሆነ በር ላይ መቆም እና ግርግር እንዳይፈጠር በጣም ብዙ ሰው የምንጠብቅ ስለሆነ ኦንላይን ትኬቶች ወጥቷል የሁለቱ ስቴት ደግሞ ይወጣሉ ከሰኞ በኋላ ሱን ያደርግን የቴዲ አድናቂዎች በዚህ በኩል እንዲተባበሩን ባይ ዘ ወይ ቴዲንና 13 ሙዚቀኞቹን ይዘን ነው የምንዞረው ስለዚህ በጣም ትልቅ ሾ ነው እና በጣም ትልቅ ሎጂስቲክ ያለው ሾ ነው ላይክ እኔ ሾዎች ሰርቻለሁ ብዙ ሾዎች ግን እንደዚህ አይነት ትልቅ ሾ ሰፊ ሾ ገንዘብም ብዙ የወሰደ
እና ትልቅ ሾ ነውና ይሄንን በማሰብ ፕሮግራማችን በአሪፍ ሆኖ እንዲሳለጥ እና ጥሩ ኤክስፒሪየንስ እንዲኖረን ኦንላይን እንዲገዙ እናበረታታለን። ምን አዳዲስ ነገሮች ይጠብቁ ኮንሰርቱን ለማየት የሚመጡ? እንግዲህ ስለዝግጅቱ ደግሞ ምናልባት ተጨማሪ የሚያጓጉ ወይ ሰርፕራይዝ የሚያደርጉ ነገሮች ካሉ ብዬ ነው። ትልቁ ነገር በጣም እኔ ባይ ዘ ወይ ቴዲ አፍሮን ሳውቀው ረጅም ጊዜ ነው። ቴዲ አፍሮ በጣም ትልቅ አርቲስት ነው። አንዳንዶቹ ነጮቹን ስነግራቸው ኢዝ ላይክ ማይክል ጃክሰን ኦፍ ኢትዮጵያ ላቸዋል። ከዛም በላይ ነው ኢትዮጵያ። እና በጣም ትልቅ አርቲስት ነው። ደግሞ ፕሮፌሽናሊ የሚጓዝ አርቲስት ነው። ላይክ ስራ ጊዜውን ጠብቆ ጥሩ ሙዚቃዎችን ለአድማጭ የሚያደርስ። ከዛም ደግሞ ቴዲ አፍሮ ባይ ዘ ወይ በቀላል አይደለም ከቴዲ አፍሮ ጋር መስራት። ኢትስ ላይክ ፕሮጀክት ነው፣ ቢግ ፕሮጀክት ነው፣ የአመት ፕሮጀክት ነው። እኔ እና ገንዘቡም ትልቅ ፕሮጀክት ነው። አሁን ፕሮጀክቶች ላይ አሳይን ይደረግ የለ ገንዘብ አሳይን ተደርጎ በደንብ የተሰራ ትልቅ ፕሮጀክት ነው። እንደ ፕሮጀክት ነው የምናየው ቴዲን ሾው። ምን ይጠብቁ? ያው መጀመሪያ ያው አቦጌዳ ባንድ እና በጣም በጣም ከሱ ጋር ለኦልሞስት 20 ዓመት አብሮ የሰሩ ሙዚቀኞች ናቸው። በጣም ታይት ናቸው። ያው ጥሩ ሙዚቃ ነው መጀመሪያ የምንሰጣቸው፣ ጥሩ ሙዚቃ እና ጥሩ ጊዜ ነው መጀመሪያ የምንሰጣቸው። በተቻለ መጠን በጣም ጥሩ ጥሩ አሜሪካን ሀገር አሉ የተባሉ ቦታዎችን ላይክ የኮንሰርት ቬኒዎችን ነው ቡክ ያደረግ ነው። እና ቬኒዎቹ በጣም አሪፍ አሪፍ ስቴት ኦፍ አርት የሚባል ሳውንድ ሲስተም ያላቸው ፕሮጀክሽን ያላቸው በደንብ ባክግራውንዱ ላይ ኤልኢዲ ስክሪን ያላቸው ስቴጁ ከፍ ያለ ማለት የጠበቀ ሲሆን ላይክ ይህን ያህል ገንዘብ ካወጣን ቴዲ አፍሮን የሚያክል አርቲስትን ከመጣን ደግሞ ምን ስምናደርጋቸው ሾዎች በደንብ የሚመጥኑ መሆን አለባቸው ብለን ስላሰብን ከብዙዎቹ ጋር የምንሰራው ስራዎች ብዙዎቹን እኛ ራሳችንን ስቴቶቹን እየሄድን የምንሰራው እና በጣም ጥሩ የሆነ ጊዜ እንዲያሳልፉ ተጨንቀን ተጠብናል። እንግዲህ ከሙዚቃው ባሻገር ማለት ነው። ሜይን ነገሩ ግን ያው የቴዲ ሙዚቃ የቴዲ ኮንሰርት የታወቀ ነው። በብዛት ከተሞች ላይ ሴል አውት የሚያደርግ ነው እና ይህንን እንትን ይሰጣል። ለሙዚቃውም ያለውን ክብር ያሳያል። አሁን ብዙ ጊዜ አርቲስቶች ስናወራ ቴዲ ይህን ያህል ተከፈለው ስንል ከአርቲስቶች መካከል እርስ በራሳችን ስናወራ ቴዲ እኮ አንበሳ ነው፣ አርቲስትን የሚያስከብር ነው፣ ቴዲ እኮ ጎበዝ ነው፣ ስራውን በስነስርዓት የሚሰራ ነው የሚባሉ አስተያየቶች አሉ። ይሄ ነገር የሚታይበት አይነት ኮንሰርት ነው እና ትልቁ ቫሊዩ የምንሰጠው ኮንሰርት ነው በኢትዮጵያን ኮሚኒቲ እና ዳያስፖራ ውስጥ። እንግዲህ የፋትሱ በቅርቡ ስለሚደረገው የቴዲ አፍሮ ኮንሰርት ዝርዝር መረጃ ሰጥተናል። እኛም እንግዲህ ለመላው የቴዲ አፍሮ አድናቂዎች በተባሉት ቀኖች ቦታው ላይ በመገኘት በዚህ ልዩ ኮንሰርት ተዝናኑ ብለናል። መልካም አመሻሽ ፋትሷችን። በጣም አመሰግናለሁ ሰይፉ። መልካም ታዲያስ አዲስ ታዲያስ አዲስ